ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች ሰላምታችን በእያላችሁበት ይድረስ በእለቱ የተሰሙ አበይትና ዝርዝር ወሬዎችን ይዘንላችሁ መተናል መልካም ቆይታ በቅድሚያ በአጫጭር ዜናዎች እንጀምራለን በትላንትናው እለት በሞጣ ከተማና አካባቢዋ የሚገኙ የፋኖ አባላትን ትጥቅ ማስፈታት እንቅስቃሴ እየተካሄደ እንደሚገኝ በተለያዩ የማህበራዊ ትስስር ገጾች ሲዘዋወር የነበረው መረጃ ሐሰት ነው ሲል የሁለት ጁነሴ ወረዳ ሰላምና ደህንነት ጽፈት ቤት በይፋው የፌስቡክ ገጹ አስተባብሏል። ጽፈት ቤቱ እንደ ወረዳ አስተዳደር ትጥቅ ማስፈታት አላማም እቅድም የለንም ያለ ሲሆን እነታው የወረዳውን የጸጥታ ስራ ለመገምገም ሁሉም የመንግስት አመራሮችና የቀበሌ ፖሊስ ኦፊሰሮች ወደ ሞጣ ከተማ ሲመጡ የአማራ ልዩ ኃይል በሞጣ ከተማ መግቢያ በሮች ላይ ለህዝብ ደህንነት ሲባል የኬላ ፍተሻ እያካሄደ ስለነበር በአጋጣሚ የመሳሪያ መታወቂያ ፈቃድ ያልያዙ የፖሊስ ኦፊሰሮችና የጸጥታ አመራሮችን አስቆሟቸው የነበረ ቢሆንም መረጃው ለተቋማችን እንደደረሰ ወደ ስፍራው ተንቀሳቅሰን ከልዩ ኃይል አባላትና አመራሮች ጋር ተነጋግረን ተይዘው የነበሩ አመራሮችና ኦፊሰሮችን ከነጥጥቃቸው አስፈትተናል ብሏል። የነዳጅ እጥረት ባጋጠመባት አዲስ አበባ በነዳጅ ማደያዎች ረጃጅም ሰልፎች እየታዩ ነው። ቢቢሲ ያነጋግራቸውን ነዳጅ ለመቅዳት ተሰልፈው የነበሩ አሽከርካሪዎችን ዋቢ አድርጎ እንደተጠቀሰው ነዳጅ ለማግኘት ከ3 እስከ 4 ሰዓታት ወረፋ ለመጠበቅ መገደዳቸውን ምንም ሳይሰሩ መዋላቸውን ለቢቢሲ ተናግረዋል። ከቀናት በፊት መንግስት በነዳጅ ዋጋ ላይ 16 በመቶ ጭማሪ ማድረጉ ይታወሳል። የንግድና ቀጠናዊ ትስስር ሚኒስቴር በዓለም አቀፍ ደረጃ የነዳጅ ዋጋ መናሩን ምክንያት በማድረግ ቤንዚን በሊትር 36 ብር ከ87 ሳንቲም እንዲሁም ነጭ ናፍጣ በሊትር 35 ብር ከ43 ሳንቲም እንዲሸጥ መወሰኑ ይታወሳል። በተያያዘ ዜና የነዳጅና ኢነርጂ ባለስልጣን የዓለም ነዳጅ ዋጋ ባሻቀበት በዚህ ወቅት መንግስት በሚያዝያ ወር ብቻ የነዳጅ ዋጋን ለማረጋጋት ከ12.8 ቢሊዮን ብር በላይ ድጎማ ማድረጉን ገልጿል። ይሄ ተገለጸው ከቀናት በፊት የነዳጅና ኢነርጂ ባለስልጣን ስለ አዲሱ የታለመ የነዳጅ ድጎማና ዋጋ ማሻሻያ በተመለከተ ለሚዲያ አካላት በተዘጋጀ መድረክ ላይ ነው። እስከሚያዝያ ወር ማጠናቀቂያ ድረስ በአንድ ወር ብቻ ከ12.8 ቢሊዮን ብር በላይ የነዳጅ ድጎማ መደረጉ ታውቋል። ከሐምሌ 2014 ዓ.ም አንስቶ በጠቅላላው ባለፉት 10 ወራት በመንግስት የተደረገው የተመዘገበ የድጎማ መጠን ከ73.5 ቢሊዮን ብር በላይ መድረሱን ሪፖርተር ጋዜጣ የነዳጅና ኢነርጂ ባለስልጣንን ዋቢ አድርጎ አስነብቧል። የኢትዮጵያ ምርት ገበያ በኦሮሚያ ክልል ያሉ 7 ቅርንጫፎቹ ከሚያዝያ 20 ቀን 2014 ዓ.ም ጀምሮ መዘጋታቸውና ሰራተኞቹ መታሰራቸውን መግለጹ ይታወሳል። የምርት ገበያው የኮርፖሬት ኮሙኒኬሽን ስራ አስኪያጅ አቶ ነጻነት ተስፋዬ ለአልአይን አማርኛ ከአንድ ሳምንት በፊት በጊምቢ፣ አዳማ፣ ጅማ፣ በደሌ፣ ቡሌሆራ፣ ነቀምትና መቱ ያሉ የምርት ገበያ ማዕከሎቹ ከሚያዝያ 20 ቀን 2014 ጀምሮ በክልሉ ፖሊስ መታሸጋቸውን ገልጸው ነበር። እነዚህ የምርት ገበያው ሰራተኞች ካሳለፍነው ቅዳሜ ማለትም ሚያዝያ 29 ቀን 2014 ዓ.ም ጀምሮ ከስር መለቃቃቸውን አቶ ነጻነት ነግረውናል። ይሁንና በኦሮሚያ ክልል ያሉና በክልሉ ፖሊስ ታሽገው የነበሩ መጋዘኖች አለመከፈታቸውን ስራ አስኪያጁ ጠቅሰዋል። በሶማሌ ክልል በተካሄደ ዘመቻ አሸባሪው አልሻባብ በድንበር አካባቢ የቀበረው በርካታ የጦር መሳሪያ በቁጥጥር ስር ዋለ። የሶማሌ ክልል ልዩ ኃይልና የመረጃና ደህንነት አገልግሎት አካላት ባደረጉት የጋራ ዘመቻ አሸባሪው አልሻባብ በድንበር አካባቢ የቀበረው በርካታ የጦር መሳሪያ በቁጥጥር ስር ውሏል። በሶማሌ ክልል አፍዴር ዞን ከሶማሊያ ድንበር አካባቢ የተሰማሩ የሶማሌ ክልል ልዩ ኃይል አባላትና የመረጃ አካላት በባሬ ወረዳ በደዊ ቀበሌ አሸባሪው አልሻባብ ያከማቸው በርካታ የጦር መሳሪያ ከ8 ተጠርጣሪዎች ጋር በቁጥጥር ስር ውሏል። በዘመቻውም 50 AK-47 ወይም ክላሽንኮቭ 10 RPG መሳሪያዎችና ከ50 በላይ ሽጉጦች እንዲሁም በርካታ ጥይቶች መያዛቸውን የክልሉ ኮሙኒኬሽን ቢሮ መረጃ ያመለክታል። አሸባሪው አልሸባብ በሁለቱ ሀገራት ድንበር ላይ የደበቀው የጦር መሳሪያ የሽብር ጥቃቶች ሊፈጽምባቸው እንደነበር ምን የተመለከተው። ወደ ዝርዝር ዜናዎች እንሻገራለን። ህወሓት ለሌላ አውዳሚ ጦርነት ከፍተኛ ቁጥር ያለው ኃይል እየመለመለ መሆኑን አንድ ዓለም አቀፍ ጋዜጠኛ አጋለጠ። ዓለም አቀፉ ማህበረሰብ ጉዳዩን በሚገባ ተገንዝቦ የሚጠበቅበትን ኃላፊነት መወጣት እንዳለበትም ገልጿል።
ባሸባሪው ህወሓት ተባጫሪነት በተከሰከሰው ጦርነት ከፍተኛ ጉዳት በደረሰባቸው የሰሜን ኢትዮጵያ አካባቢዎች ጉብኝት ያደረገው የስኩፕ ኢንዲፔንደንት ዜና ዋና ኤዲተር አላስቴር ቶምሰን ያሸባሪው ህወሓት ዋነኛ ፍላጎት ዳግም ጦርነት መቀስቀስ መሆኑን ከኢዜአ ጋር በነበረው ቆይታ ገልጿል። የሽብር ቡድኑ ከዚህ ቀደም በርካቶችን በጦርነት በመማገድ ለሞት መዳረጉን አስተውሶ ቡድኑ አሁንም ተመሳሳይ ተግባር ለመድገም እየተዘጋጀ ስለመሆኑን የተናገረው ለዚህ ደግሞ በርካታ ቁጥር ያላቸውን ተዋጊዎች እየመለመለና እያሰለጠነ መሆኑን በአስረጅነት አንስቷል። በጦርነቱ እጅግ ከተጎዳው የህብረተሰብ ክፍል ለዳግም ጦርነት ምልመላ ማካሄዱ አሳዛኝ መሆኑንም ጠቁሟል። በመሆኑም ዓለም አቀፉ ማህበረሰብ ጉዳዩን በሚገባ ተገንዝቦ የሚጠበቅበትን ኃላፊነት መወጣት እንዳለበት ጠቅሶ ይህን ማድረግ ካልተቻለ ግን ውጤቱ አደገኛ ሊሆን እንደሚችል ነው የገለጸው። በጦርነቱ በተጎዱ አካባቢዎች ባደረገው ጉብኝት በተለይ በወልቃይት ጠገዴና ጸለምት አካባቢዎች በሽብር ቡድኑ የተጨፈጨፉ ዜጎችን ጅምላ መቃብር ስለመመልከቱ ተናግሯል። በመሆኑም በዓለም አቀፍ ደረጃ በጅምላ ጭፍጨፋ ላይ ምርምር የሚያደርጉ ባለሙያዎችን በመጋበዝ በስፍራው ተጨማሪ ጥናቶች መከናወን እንደሚገባም ነው የጠቆመው ሲል የኢትዮጵያ ዜና አገልግሎት ዘግቧል። የክልል ርዕሳነ መስተዳድሮችና ሚኒስትሮች ባህር ዳር ገብቷል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገርን ጨምሮ ሚኒስትሮች፣ የክልል ርዕሳነ መስተዳድሮችና ከፍተኛ የሥራ ኃላፊዎች የአማራ ክልል መንግስት ባዘጋጀው በሕግ ማስከበርና ህልውና ዘመቻ ለተሳተፉ የጸጥታ አካላት የእውቅና መርሃ ግብር ላይ ለመሳተፍ ባህር ዳር ገብቷል። የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበር እና የክልሉ ከፍተኛ የሥራ ኃላፊዎች በባህር ዳር በላይ ዘለቀ ዓለም አቀፍ አውሮፕላን ማረፊያ አቀባበል አድርገውላቸዋል። አሸባሪው የትግራይ ወራሪ ቡድን ሀገር ለማፍረስ የከፈተውን ጦርነት ኢትዮጵያውያን አንድነታቸውን በማጠናከር የጥፋት መንገዱን አክሽፈዋል። የአማራ ክልል መንግስት ባዘጋጀው የምስጋናና የእውቅና መርሃ ግብር ለጸጥታ አካላት፣ ግለሰቦችና ተቋማት የእውቅና መርሃ ግብሩ ትናንት ጀምሯል። ዛሬም በሕግ ማስከበርና የህልውና ዘመቻ የላቀ አፈጻጸም ላስመዘገቡ መከላከያ፣ የአማራ ልዩ ኃይል፣ ፖሊስ፣ ፋኖ፣ ሚሊሻና የክተት ጥሪ ተሳታፊ የህዝብ ኃይል እውቅና ይሰጣል። ከሽብርተኛው የትግራይ ወራሪ ቡድን ጋር ሲፋለሙ በጀግንነት የተሰዉት ቤተሰቦቻቸውን በተገኙበት በክብር እውቅና ይሰጣቸዋል። በዘመቻው የተሳተፉ ተቋማት፣ ባለሀብቶች፣ የብዙሃን መገናኛዎችና ሌሎች አደረጃጀቶችም እውቅና ይሰጣቸዋል ተብሎ ይጠበቃል። የአማራ ብሔራዊ ንቅናቄ አብን ብሔራዊ ስራ አስፈጻሚ ኮሚቴ አባላት ከድርጅቱ ህገ ደንብና አሰራር ውጪ በመሆን አፍራሽ ድርጊትና የዲሲፕሊን ጥሰት ፈጽመዋል ባላቸው ከፍተኛና መካከለኛ አመራሮች ላይ ሚያዝያ 29 ቀን 2014 ዓ.ም ተወያይቼ አሳለፍኩት ያለውን ውሳኔ የአማራ ብሔራዊ ንቅናቄ አብን የባህር ዳርና አካባቢዋ ማስተባበሪያ ጽህፈት ቤት የማይቀበለውና በጽኑ የሚያወግዘው መሆኑን የሚገልጽ መግለጫ አውጥቷል። አብን የአማራ ህዝብ የህልውና አደጋ በመቀልበስ አማራውን ማዕከል አድርጎ የተሰበከውን ስሁታዊ ትርክት የሚያርቅና የተሰበረውን የኢትዮጵያን የፖለቲካ ሚዛን በማስተካከል ጠንካራ ኢትዮጵያን እውን የማድረግ ዓላማ ይዞ የተቋቋመ ንቅናቄ ቢሆንም በዚህ ወሳኝ ታሪካዊ የትግል ምዕራፍ ወቅት ከፍተኛ አመራሩ ንቅናቄው ከተቋቋመለት ዓላማ ውጪ ከደንብና መርህ ውጪ በመሆን ህዝባችንን ለከፋ አደጋ በሚዳርግ መንገድ እየተጓዘ ይገኛል። ይህንንና በህዝባችን ላይ ከተጋረጠውና ፋታ ከማይሰጠው የህልውና አደጋ አኳያ መፋዘዝና ድክመት መኖሩን ሁሉም የንቅናቄያችን መዋቅር በየደረጃው በመገምገም ንቅናቄው የአማራን ህዝብ ችግር ከሚፈታበት ፍጥነትና ቁመና ላይ ይገኝ ዘንድ የመጣበትን መንገድ ጥንካሬና ድክመት፣ መዳረሻና ግቡን፣ የአማራ ህዝብን ብሎም የኢትዮጵያን ፖለቲካ ሁኔታን የገመገመ ለውጥ ወይም ሪፎርም፣ እንዲሁም ተቋሙ መዋቅራዊ የህገ ደንብ ማሻሻያ እንደሚያስፈልግና ማሻሻያውም ስራን፣ ውስጣዊ ድክመትንና ተቋም መገንባትን ማዕከል አድርጎ እንዲከናወን ጠቅላላ ጉባኤው መጋቢት 11 ቀን 2014 ዓ.ም ባካሄደው ሶስተኛ ድርጅታዊ የጠቅላላ ጉባኤ ጠይቋል። ሆኖም የንቅናቄው ከፍተኛ አመራሮችና የጉባኤው ሰብሳቢዎች በሪፎርሙ አጀንዳ ላይ ከመወያየት ይልቅ አጀንዳው እንዳይነሳ ከማፈን ጀምሮ ስብሰባው ሳይጠናቀቅ የጠቅላላ ጉባኤውን ረግጦ በመውጣትና የተለያዩ መገናኛ ብዙሃንን በመጠቀም እርስ በርሱ የሚጋጭ መግለጫ በመስጠት ህዝባችንን፣ አባላችንንና ደጋፊዎቻችንን ለማደናገር ቢሞክሩም የጠቅላላ ጉባኤ አባላት ተወካዮች ለምርጫ ቦርድ ባቀረቡት አቤቱታና የምርጫ ቦርድ ታዛቢዎች ሪፖርት ጠቅላላ ጉባኤው እስከ ሰኔ 18 2014 ዓ.ም ድረስ እንደገና እንዲካሄድና ያልተቋጨው አጀንዳም ውይይት እንዲደረግበት ፍጻሜ እንዲያገኝ ምርጫ ቦርድ መወሰኑ ይታወቃል። ይህ በዚህ እንዳለ ከፍተኛ አመራሩ የምርጫ ቦርድን ውሳኔ ተቀብሎ ከማስፈጸም ይልቅ በሌላቸው ስልጣን የንቅናቄያችንን ጠንካራ አመራሮችና አባላት ላይ የእገዳና ማስጠንቀቂያ እርምጃዎችን ወስኗል።
ውሳኔው የንቅናቄውን ህገ ደንብ የጣሰ ከመሆኑን ባሻገር ግለሰባዊና የጥቂት ቡድን ፍላጎት ከድርጅትና ከአማራ ህዝብ ፍላጎት በማስቀደም በማወቅም ሆነ ባለማወቅ የአማራን ህዝብ ማህበራዊ ረፍት የመንሳት የጠላቶቻችንን የኖረ ሴራ አካል በመሆን አብንን ለማፍረስና መላው የመዋቅራችንን አመራር አባላትና ደጋፊዎች ብሎም የአማራን ህዝብ ከመናቅ የመነጨ ውሳኔ እንደሆነ አብን የባህር ዳርና አካባቢዋ ማስተባበሪያ ጽህፈት ቤት በጽኑ ያምናል። በመሆኑም የብሔራዊ ስራ አስፈጻሚ ኮሚቴ አባላት ሲወሰኑትን የእገዳና ማስጠንቀቂያ እርምጃዎች በጋራ ከገመገመ በኋላ የሚከተለውን አቋም ወስዷል። አንደኛ፣ ብሔራዊ ስራ አስፈጻሚ ኮሚቴው የእገዳና ማስጠንቀቂያ እርምጃዎች የመውሰድ ስልጣን የሌለውና በአብን መተዳደሪያ ደንብም ሆነ በሞራል ተቀባይነት የሌለው በመሆኑ የአማራ ብሔራዊ ንቅናቄ የባህር ዳርና አካባቢዋ ማስተባበሪያ ጽህፈት ቤት ለድርጅታችን አባላትና ደጋፊዎች እንዲሁም መላው የአማራ ህዝብ ይህንን አፍራሽ ውሳኔ በጋራ እንዲታገለው ጥሪያችን እናቀርባለን። ሁለተኛ፣ የብሔራዊ ስራ አስፈጻሚ ኮሚቴው የተቋረጠውን የሪፎርም አጀንዳና ያልተጠናቀቀውን ጉባኤ በድጋሚ በሚካሄደው ጉባኤ ለማጠናቀቅ የሚደረገውን እንቅስቃሴ ባለመቀበልና የምርጫ ቦርድን ውሳኔ በማደናቀፍና ህዝብን በማጭበርበር የግል ወይም ውስን ቡድን ጥቅምን ለማስጠበቅ ሲባል ከሚደረግ ማንኛውም አይነት እንቅስቃሴ እንዲቆጠብ በጥብቅ እናሳስባለን። ሶስተኛ፣ ብሔራዊ ስራ አስፈጻሚው ለቀረበለት መሰረታዊና የመዋቅርና የህዝብ ጥያቄ አፋጣኝ ምላሽ በመስጠት ታሪካዊ አደራውን እንዲወጣ ጥሪያችንን እያቀረብን ድርጅቱ አደጋ ላይ የሚጥለውን ግብታዊ ውሳኔ በድጋሚ እንዲያጠነው እንጠይቃለን። ለሰራው ስህተትም መላው የአማራን ህዝብ የንቅናቄያችንን አባላትና ደጋፊዎች በይፋ ይቅርታ እንዲጠይቅ እናሳስባለን። አራተኛ፣ በመሰል ማስፈራሪያና ዛቻ የጠቅላላ ጉባኤውን የሪፎርም ጥያቄ ማዳፈን የማይቻል በመሆኑ የአብን ከፍተኛና መካከለኛ አመራሮች፣ አባላትና ደጋፊዎች እንዲሁም መላው የአማራ ህዝብ እውነታውን ተረድቶ አብንን ለማዳን ከሚደረገው ትግል ጎን በመሰለፍ አወንታዊ ሚናቸውን እንዲወጡ ጥሪ እናቀርባለን። መዋቅራችንም ለዚህ በሙሉ ትኩረት ይሰራል። አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ። የአማራ ብሔራዊ ንቅናቄ አብን የባህር ዳርና አካባቢዋ ማስተባበሪያ ጽህፈት ቤት ግንቦት 3 ቀን 2014 ዓ.ም ባህር ዳር፣ ኢትዮጵያ። በመጨረሻም የውጭ ዜና፣ ምዕራባውያኑ ለሩሲያ ስጋት ሆነው ቀጥለዋል ሲሉ ፕሬዝዳንት ቭላዲሚር ፑቲን ተናገሩ። እንደ አውሮፓውያን አቆጣጠር ሜይ 9 ሩሲያውያን በሁለተኛው የዓለም ጦርነት ማብቂያ ላይ ሶቪየት ኅብረት በናዚ ጀርመን ላይ የተቀዳጀችውን ድል አስበው ይውላሉ። ይህ የድል በዓል ቭላዲሚር ፑቲን ወደ ሥልጣን ከመጡ በኋላ ትልቅ ትርጉም ተሰጥቶት ነው የሚከበረው። በዕለቱ ሩሲያ ያላትን ዘመን አፈራሽ ጦር መሳሪያ ለዓለም የምታሳይበት ቀን አድርገውታል። ከዩክሬን ጋር ጦርነት ላይ ያሉት የሩሲያው መሪ ይህንን የድል ቀን ምክንያት በማድረግ ከዩክሬን ጋር እየተደረገ ያለውን ጦርነት የተመለከተ አዲስ ውሳኔ ያስተላልፋሉ ተብሎ ተጠብቆም ነበር። ፑቲን በዚህ ዕለት ጦርነቱ ማብቃቱን አሊያም በዩክሬን ላይ አዲስ የተጠናከረ ወታደራዊ እርምጃ ይወሰዳል ብለው ይናገራሉ ተብሎ ሲጠበቅ የነበረ ቢሆንም፣ ነገር ግን ምዕራባውያን ለሩሲያ ስጋት ሆነው ቀጥለዋል ከማለት ውጪ ፑቲን ያሉት ነገር የለም። ፑቲን በዩክሬን እየተፋለሙ ላሉት ወታደሮቻቸው እየተዋጋችሁ ያላችሁት ለሩሲያ ደህንነት ነው በማለት መልእክት አስተላልፈዋል ሲል ቢቢሲ ዜና ዘግቧል። ውድ ቻናላችን ቤተሰቦች፣ የዕለቱ ዜናዎች እነዚህ ነበሩ። በቀጣይ በሌላ ዜና እስከምንገናኝ ሰናይ ጊዜ።